አባይ ቲቪ የኢትዮጵያ መጥ ሰላም ጤና ይስጥልን በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን የአማራ ክልል መንግስት የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ማለቱን በተመለከተ ዘገባ እናደርሳችኋለን ኢትዮጵያ በተቋረጠው የህዳሴው ግድብ ድርድር ጉዳይ የሰጠችው ምላሽስ ምን ይመስላል የሚለውን በጥንቅራችን ይዘንላችኋል እናደርሳችኋለን በአዲስ አበባ በጎርፍ የተወሰደው ህፃን እስካሁን አለመገኘቱ ስለመገለጹ የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት የማጠቃለያ መድረክን በሚመለከት ወደ እናንተ የምናደርሰው ጥንቅርም ይኖራል በተጨማሪም በአሶሳ ከተማ የተካሄደውን የተቃውሞ ሰልፍ ጉዳይ በሚመለከት ትኩስ መረጃ ይዘናል አብራችሁ ጋበዝን የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ ዶክተር ይልቃል ከፋለ ተናገሩ የአማራ ክልል እርሰ መሰዳድር ዶክተር ይልቃል ከፋለ ከጎንደር ከተማ ነዋሪዎች ጋር መክረዋል የጎንደር ከተማን ሰላምና እድገት ለማረጋገጥ መሰራት ስላለባቸው ጉዳዮች የጋራ አቋም ለመያዝ ያለመ የምክክር መድረክ እ ለት ተካሂዷል ጎንደር የስልጣኔያችን ምልክት የሰው ና ተፈጥሮአዊ ሀብቶች መናገሻ የሆነች የአለም መዳረሻ ከተማ መሆኗን እያነሱት እርሰ መስተዳድሩ ዶክተር ይልቃል ከፋለ ገጽታዋን ለማጠልሸት በሃይማኖትና በብሔር ሽፋን ግጭት እንዲቀሰቀስ የሚሰሩ ኃይሎች መበራከታቸውን ገልጸዋል በቅርቡ በጎንደር ከተማ የተከሰተው ግጭትም የህዝቡን ማህበራዊ እሴት የማይመጥን አሳዛኝ ድርጊት ነው ማንም ይሁን ማን ጥፋተኞች መወገዝ አለባቸው አጥፊዎች ለህግ ቀርበው ህጋዊ እርምጃ እንዲወሰድባቸው በተደረገው ጥረት ህዝቡ ያሳየው ትብብርም የሚመሰገን ነው ብለዋል በአካባቢው በአማራና በቅማንት ህዝብ መካከል ግጭት ተቀስቅሶ ህዝቡ እንዲጎሳቆል የሚያደርጉትና ለዘመናት በአብሮነት የኖረውን የክርስትናና እስልምና ሃይማኖት ተከታዮችን ለመለያ ለመያየት በተለያዩ ጊዜያት ግጭት ቀስቅሰው ሰብአዊና ቁሳዊ ጉዳት የሚያደርሱ አካላትን በጋራ ልንታገላቸው ይገባል ነው ያሉት እርሰ መስተዳደሩ የሰው ታላቅነት የሚመዘነው ከውድቀት መነሳት በመቻል በመሆኑ ከዚህ በፊት የተፈጠሩትን ግጭቶች ምክንያታቸውን በመለየት ለመፍትዎቻቸውና ለቀጣይ አብሮነታችን የጋራ አቅጣጫ ማስቀመጥ ይኖርብናል ነው ያሉት አንዳችን ለአንዳችን አስፈላጊ መሆናችንን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት የሚቀሰቅሱ አካላትን አጋልጠን ለህግ ማቅረብ አለብን ከዚህ በኋላ የጎንደርን ሰላም ለማናጋት የሚሰሩትን አምርረን ልንታገላቸው ይገባል በማለት ነው ያሳሰቡት ዶክተር ይልቃል በቅርቡ የህዝብን ሰላምና ደህንነት ለማረጋገጥ የተጀመረው የህግ ማስከበር ስራ የነበሩ ስጋቶችን በመቀነስ ለኢኮኖሚያዊና ማህበራዊ እንቅስቃሴዎች ምቹ ሁኔታ መፍጠሩን እርሰ መስተዳድሯል አስገንዝበዋል። የህግ ማስከበር ዘመቻው የአማራ ህዝብን አንድነት ለማጠናከር ያለመ ነው ያሉት እርሰ መስተዳድሩ የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ብለዋል አንድ ስንሆንና ስንጠናከር ሌሎች ያደምጡናል ከተፈረካከስን ግን ተደማጭነታችን ይቀንሳል ሲሉም ለነዋሪዎች የአንድነት ጥሪ አቅርበዋል በሌላ ዜና ወልቃይትን አሻግሮ የሚመለከታትን ጠላት ለመደምሰስና መቀበሪያውን ለማድረግ በተጠንቀቅ ላይ መሆናቸውን ጦር አባላት ናግረዋል። የአማራ ልዩ ኃይል ዋሊያ ክፍለ ጦር የስራ ኃላፊዎችና አባላት የእውቅናና የምስጋና መርሃ ግብር በወልቃይት ጠገዴ ሰቲቱ መራ ዞን አስተዳደር ተካሂዷል በተለያዩ የጦር ግንባሮች ላይ ያሳዩትን ተጋሎ በማጠናከር ወልቃይትን አሻግሮ የሚመለከታትን ጠላት ለአንዴና ለመጨረሻ ጊዜ ለመቅበር በተጠንቀቅ ላይ እንደሚገኙ አስረድተዋል የአማራ ልዩ ኃይል የክልሉን ብሎም የኢትዮጵያን ህዝብ ሰላም ለማረጋገጥ ከፍተኛ መስዋዕትነት መክፈሉን የገለጹት የዋሊያ ክፍለ ጦር ዋና አዛዥ ኮሚሽነር ተዘራ ንጉሴ የዋሊያ ክፍለ ጦር አንገት ለአንገት ተናንቆ በነበል ባል ክንዱ ጠላትን እየገረሰሰ አይቀጡ ቅጣት ቀጥቷል ምሽጎችን በመስበር በጠላት ቡድን ላይ እየተረማመደ የኢትዮጵያን ሰንደቅ አጽንቷል ብለዋል የክፍለ ጦር ዋና አዛዥ ለ30 አመት የተጫቆነውን የወልቃይ ጠገዴን ህዝብ ሰላም ለማስጠበቅ ዋልያ ክፍለ ጦር የብረት አጥር ሆኖ ይቀጥላል ነው ያሉት ለልዩ ኃይል አባላት በተደረገው የውቅናና የምስጋና ሰላም ግብር ላይ ከፍተኛ የመከላከያ ሰራዊት አመራሮችና የሃይማኖት አባቶች ተገኝተዋል ለኢትዮጵያ ሉዓላዊነት መስዋዕትነት የከፈሉ አባላትን የክፍለ ጦሩ አባላት በህሊና ጸሎት አስበዋል ኢትዮጵያ በተቋረጠው የህዳሴው ግድብ ድርድር ጉዳይ ምላሽ ሰጠች ኢትዮጵያ ባለፉት ሁለት ተከታታይ የክረምት ወቅቶች የህዳሴውን ግድብ የውሃ ሙሌት ማድረግ የሚታወስ ሲሆን ሶስተኛው የውሃ ሙሌት ደግሞ በመጪ ናሴ ና መስከረም ወር እንደሚከናወን መነገሩ የቅርብ ጊዜ ትውስታ ነው የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የውሃ ሙሌቱ ከተያዘለት ጊዜ እንደማይዘገኝ መናገራቸውን ነበር የተዘገበው አሁን ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ ሲደረግ ቆይቶ የነበረው ና በአሁኑ ወቅት ተቋርጦ የሚገኘው የኢትዮጵያ ሱዳንና ግብጽ የ ሶስትዮሽ ድርድር እንዲቀጥል ኢትዮጵያ ፍላጎት እንዳላት በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ተናግረዋል በግድቡ ጉዳይ ቀድሞ ዋና ተደራዳሪ የነበሩት አምባሳደር ስለሺ የሀገራቸውን ፍላጎት የገለጹት በቅርቡ በአፍሪካ ቀንድ የአሜሪካ ልዩ ልኡክ ሆነው ከተሾሙት ማይክ ሀመር ጋር ከተነጋገሩ በኋላ መሆኑን የአሶሽትድ ፕሬስ ዘገባ ያመለክታል የውጭ ጉዳይ ሚኒስቴር ባሳለፍነው አርብ ባወጣው መግለጫው ኢትዮጵያ የታላቁ ኢትዮጵያ ዳሴ ግድብ ጉዳይ በአፍሪካ ህብረት ወደሚመራው የሶስትዮች ድርድር ለመመለስ ፍላጎት እንዳላት አምባሳደሩን ጠቅሶ ማረጋገጫ ሰጥቷል ይህ ግዙፍ ሀገራዊ ፕሮጀክት በአምስት አመታት ውስጥ ተገንብቶ እንዲያልቅ የመሰረት ድንጋዩ በተጣለበት ወቅት ቀጠሮ ብያዝለትም እንደተባለው በአምስት አመት ሳይጠናቀቅ ቀርቶ 11 አመታትን የፈጀ ሲሆን ግንባታው ከ84 በመቶ በላይ መድረሱ የካቲት ወር ላይ የግድቡ አንደኛ ተርባይነሪ ኤሌክትሪክ ኃይል ማመንጨት በጀመረ በሚያልፍበት ወቅት ተገልጾ ነበር ኃይል ማመንጨት የጀመረው ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው መገለጹ አይዘነጋም ኢትዮጵያ ግብጽና ሱዳን በታላቅ ህዳሴ ግድብ ላይ ለበርካታ ጊዜያት ሲያደርጓቸው የነበሩ ድርድሮች ውጤት ሳያመጡ መቅረታቸው ይታወሳል ግብጽ ግድቡ በፍጥነት የሚሞላ ከሆነ የውሃ ድርሸዋ ሊቀንስባት እንደሚችል በተደጋጋሚ ስትገልጽ ቆይታለች የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች ከሰሞኑ በሰጡ ባወጡት መግለጫ በአመቱ የክረምት ወራት ሶስተኛው ዙር የውሃ ሙሌት ለማከናወን እቅድ መያዙን ጠቁመዋል በአዲስ አበባ በጎርፍ የተወሰደው ህፃን እስካሁን አለመገኘቱ ተገለጸ በአዲስ አበባ ከተማ አዲሱ ገቤያ አካባቢ በሚገኘው ላዛሪስት ትምህርት ቤት ወንዝ ውስጥ የገባው ህፃን ማርኮን ይገረም እስካሁን አለመገኘቱን የእሳትና ደጋ ስጋት ስራ አመራር ኮሚሽን አስታውቋል የአዲስ አበባ ሳት ና የአደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ማሞን ጠቅሶ አላይን እንደዘገባው የኮሚሽኑ ሰራተኞች ፍለጋ ላይ ናቸው ህጻኑ ከጠፋ አምስት ቀናት ቢቆጠሩም እስካሁን አለመገኘቱን አቶ ንጋቱ ገልጸዋል በጎርፍ የተወሰደውን ማርኮኒ ገረምን አካል ለማግኘት ፍለጋው ቀጥሏልም ብለዋል ህፃኑ ባሳለፍነው ሮብ ነበር ወንዝ ውስጥ የገባው ዘንድሮ ትምህርትን ሀብሎ ሊጀምር በአዲስ አበባ አዲሱ ገበያ አካባቢ በሚገኘው ላዛሪስ ትምህርት ቤት የገባው ማርኮኒ ገረም ባሳለፍነው ሮብ ከትምህርት ቤት ሲወጣ ከትምህርት ቤቱ አጥር ውጭ ያለው ቱቦ ውስጥ በመግባቱ በቱቦ ውስጥ የነበረው የጎርፍ ውሃ ይዞት ሄዷል በትምህርት ቤቱ አካባቢ ካሉ ወንዞች ጀምሮ የአፍንጮ በር በቀበና በአቃቂ በአ ባ ሳሙኤል ባሉ ወንዞች ጎረቤትና ዘመድ አዝማድ እንዲሁም የእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞች ፍለጋ ማድረጋቸውን ቀጥለዋል የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት ማጠቃለያ መድረክ በአዳማ ከተማ ተካሄደ ና የሶማሌ ኢሳ ማህበረሰብ የሰላም ውይይት ማጠቃለያ መድረግ በአዳማ አባገዳ አዳራሽ በዛሬ ሁለት ተካሂዷል መድረኩ በሁለቱ ማህበረሰብ መካከል ያሉ አለመግባባቶችን በውይይት በመፍታት ዘላቂ ሰላምን ማምጣት አላማ ያደረገ መሆኑን የተገለጸው በውይይቱ የሰላም ሚኒስትር አቶ ብናልፍ አንዱ አለም የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ና የአፋር ክልል ርዕሰ መስተዳድር አቶ አወል አርባን ጨምሮ የፌዴራል መንግስት የስራ ኃላፊዎች መገኘታቸውም ተገልጿል የአፋር የሶማሌ ኢሳ ማህበረሰቦች በተለያዩ ጊዜያት በሚፈጠሩ የድንበር ግጭቶች ና የሰላም መደፍረሶች ሁለቱ ክልሎች ግጭት ውስጥ ሲገቡ እንደነበር በተደጋጋሚ ሲነሳ መቆየቱ ይታወቃል ይህንን ተከትሎም የሰላም ውይይቶች እየተደረጉ ይገኛሉ ይህኛውም የዚሁ አካል መሆኑን የተገለጸው በአሶሳ ከተማ በሴቶችና ህጻናት ላይ የሚደርሰውን ጥቃት የሚቃወም ሰልፍ ተካሄደ ሴት ወጣቶችና የአሶሳ ከተማ አስተዳደር ጸጥታና ሰላም ግንባታ ቢሮ ከባለድርሻ አካላት ጋር በመተባበር ባስተላለፉት ጥሪ መሰረት በአሶሳ ከተማ የተለያዩ ጎዳናዎች ላይ በመዘዋወር በሴቶችና ህጻናት ላይ የሚደርሱ ጥቃቶችን የሚያወግዝ ሰልፍ ተካሂዷል በሰልፉም የሴቶችና የህፃናት መብት ይከበር በሴትነት መሞት ይብቃ በሴቶችና ህፃናት ላይ የሚደርሱ ጥቃቶችን ለመከላከል ሁሉም በጋራ መስራት አለበት የሴቶች የመኖርና የመስራት መብት ይከበር የሚሉና የመሳሰሉ መፈክሮችን በመያዝ በሰልፉ ላይ የተገኙ ተሳታፊዎች ድምጻቸውን አሰምተዋል በሰልፉ ላይ የተገኙት የአሶሳ ከተማ አስተዳደር ሴቶች ወጣቶችና ህጻናት መምሪያ ኃላፊ ወይዘሮ መሀዲያ አልበሽር እንደገለጹት የሰልፉ አላማ በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመቃወም ሲሆን መሰል ድርጊቶችን የሚፈጽሙ ወንጀለኞችን ለህግ ለማቅረብ በመንግስት በኩል እየተሰራ ቢሆንም ጥቃቶች እንዳልቀነሱ ነው የገለጹት ሴትን መግደል ሀገርን መግደል ነው ያሉት ወይዘሮ መሀዲያ አልበሽር ከቅርብ ጊዜ ወዲህ ከኢትዮጵያዊ ባህልና ሃይማኖት እንዲሁም ስብ ባፈነገጠ መልኩ አስነዋሪ የወንጀል ድርጊቶች እየተስተዋሉ ነው ይህም ሴቶች ሰርቶ የመኖር መብታቸውን እየተነጠቁ ነው ብለዋል ለዚህም አስነዋሪ ድርጊት ሁሉም ሴቶች ድምጻቸውን በማሰማት ከመንግስት ጎን ሊቆም ይገባል ብለዋል የሰልፉ አስተባባሪ ወጣት ፌኔት አያና እንደገለጸችው ሴቶች የሚደርስባቸውን ጥቃት ለመቃወም ወደ ኋላ ማለት የለባቸው ድምጻቸውን በማሰማት ራሳቸውንና ሌሎችን ከጥቃት ሊታደጉ ይገባል ሲሉም ነው የገለጹት በሰልፉ ላይ የተሳተፈና በጥቃት እናቱን ያጣ አንድ ወጣት መሰል ድርጊቶች በከተማው እየተበራከተ ስለመጣ በመንግስት በኩል የሚደረገው የፍትህ ማስከበር ስራ ተጠናክሮ እንዲቀጥል ማህበረሰቡ በማህበረሰቡን በኩል የወንጀል ድርጊቶችን የማጋለጥና የመከላከል ስራዎችን በጋራ እንዲሰሩ ጠይቋል ሲል ዘገበው የአሶሳ ከተማ አስተዳደር ኮሚኒኬሽን ቢሮ ነው ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሳቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር የተወደዳችሁ ተመልካቾቻችን ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዘኛ ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን አብራችሁን ስለነበራችሁ ከልብ እናመሰግናለን በያላችሁበት መልካም ጊዜ ሆንላችሁ